ጤና ይስጥልን ውድ የኤፍአይቢ ቲቪ ተመልካቾቻችን፣ ለዕለቱ የያዝናቸው አጫጭር ዜናዎቻችንን ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። የፌዴሬሽን ምክር ቤት ነገ መደበኛ ስብሰባውን ያካሂዳል። የፌዴሬሽን ምክር ቤቱ ስድስተኛውን የፓርላማ ዘመን አንደኛ ዓመት የስራ ጊዜና ሁለተኛ መደበኛ ስብሰባውን በነገው ዕለት እንደሚያካሂድ ተገለጸ። የምክር ቤቱ የኮሚኒኬሽን ዳይሬክተር አቶ ተረፈ በዳዳ እንደገለጹት ምክር ቤቱ በበርካታ ጉዳዮች ላይ ተወያይቶ ውሳኔ እንደሚያስተላልፍ ይጠበቃል። በስብሰባውም የድጎማና በበጀትና የጋራ ገቢዎች ጉዳይ ቋሚ ኮሚቴን፣ የማንነትን አስተዳደር ወሰንና የሰላም ግንባታ ቋሚ ኮሚቴን፣ የህገ መንግስት ትርጉምና ውሳኔ አፈጻጸም ክትትልና የመንግስታት ግንኙነትና ዲሞክራሲ አንድነትና የህገ መንግስትን አስተምህሮ የ2014 በጀት ዓመትን የአፈጻጸም ሪፖርት እንደሚያጸድቅ ይጠበቃል። ውስን ዓላማ ያላቸውን የድጎማ በጀትና የፌዴራል መሰረተ ልማት ስርጭት ፍትሐዊነት ለማስፈጸም የተዘጋጀ ረቂቅ ደንብ ላይ በስፋት እንደሚወያይ ተዘግቧል። በህገ መንግስት ጉዳዮች አጣሪ ጉባኤ የህገ መንግስት ትርጉም አያስፈልጋቸውም በተባሉ የውሳኔ ሀሳቦችና ለምክር ቤቱ በይግባኝ በቀረቡ አቤቱታዎች ላይና ሌሎች ጉዳዮች ላይ ተወያይቶ ውሳኔ እንደሚያስተላልፍም ይጠበቃል። በጸጥታና በድርቅ ምክንያት ከ50 ሺህ በላይ ተማሪዎች ከትምህርት ገበታቸው መስተጓጉላቸውን ቢሮው አስታወቀ። በኦሮሚያ ክልል በ2014 በጀት ዓመት በጸጥታና በድርቅ ምክንያት ከ50 ሺህ በላይ ተማሪዎች ከትምህርት ገበታቸው መስተጓጉላቸውን የክልሉ ትምህርት ቢሮ አስታወቀ። የኦሮሚያ ትምህርት ቢሮ የ2014 ዓ.ም የትምህርት ዘመን አስመልክቶ መግለጫ ሰጥቷል። የኦሮሚያ ትምህርት ቢሮ ኃላፊ ዶክተር ቶላ በሪሶ ለጋዜጠኞች በሰጡት መግለጫ በበጀት ዓመቱ 10.6 ሚሊዮን ተማሪዎች ወደ ትምህርት የገቡ መሆኑን ገልጸው በዚህም ከእቅዱ 92% ማሳካቱን ተናግረዋል። የ2014 ዓ.ም በትምህርት ዘርፍ ከፍተኛ ስራና ለውጥ የታየበት ነው ያሉት የቢሮው ኃላፊ በተማሪዎች ውጤት ላይ ለውጥ የታየና በትምህርት ዘመኑ የሁለተኛ ደረጃ መልቀቂያ ፈተና ከወሰዱ ተማሪዎች መካከል 52.8% ወደ ዩኒቨርሲቲ የሚያስገባቸው ውጤት ማስመዝገባቸውን አስታውቋል። በጸጥታና በድርቅ ምክንያት ከ50 ሺህ በላይ ተማሪዎች ከትምህርት ገበታቸው መስተጓጎላቸውን ጠቅሶ በተሰራው ሰፋፊ ስራ አብዛኞቹ ተማሪዎች ወደ ትምህርት ተመልሰው የሚጠበቅባቸውን ትምህርት መውሰዳቸውን አስታውሰዋል። በአዲስ አበባ ከተማ በትራንስፖርት ታሪፍ ላይ ማሻሻያ መደረጉን የከተማዋ ትራንስፖርት ቢሮ አስታውቋል። ከሐምሌ 7 ቀን 2014 ዓ.ም ጀምሮ ተግባራዊ የሚደረግ የታሪፍ ማሻሻያ ይፋ አድርጓል። በዚህም መሰረትም በሚኒባስ 50 ሳንቲም እስከ 6 ብር የተጨመረ ሲሆን በሚዲባስ ደግሞ ከ50 ሳንቲም እስከ 2 ብር ተጨምሯል። የሚኒባስ ታክሲ ዝቅተኛው በ2.5 ኪሎ ሜትር 3 ብር የነበረው ታሪፍ 3 ብር ከ50 ሳንቲም ሲሆን ከፍተኛው ደግሞ ከ27.6 እስከ 30 ኪሎ ሜትር ከ2.6 እስከ 5 ኪሎ ሜትር 5 ብር ከ50 ሳንቲም የነበረው የ6 ብር ከ50 ሳንቲም ከ5.1 እስከ 7.5 ኪሎ ሜትር 8 ብር ከ50 ሳንቲም የነበረው 10 ብር ሆኗል። ከ7.6 እስከ 10 ኪሎ ሜትር 11 ብር የነበረው 13 ብር እንዲሁም ከ10.0 እስከ 12.5 ኪሎ ሜትር 14 ብር የነበረው 16 ብር መሆኑን ቢሮው አስታውቋል። በሚዲባስ ወይም በሃይገርና ቅጥቅጥ ላይ የተሻሻለው ታሪፍ እስከ 8 ኪሎ ሜትር 4 ብር ከ50 ሳንቲም የነበረው ከ24 እስከ 28 ኪሎ ሜትር 15 ብር የነበረው ደግሞ 17 ብር ተደርጓል። የሸገርና አንበሳ ከተማ አውቶቡስ የትራንስፖርት ታሪፍም በዚህ ወር መጨረሻ ላይ የሚስተካከል መሆኑን ከአዲስ አበባ ትራንስፖርት ቢሮ ያገኘነው መረጃ ያመላክታል። የአደጋ ስጋትና ስራ አመራር ኮሚሽን ኮሚሽነር ምትኩ ካሳ በሙስና ተጠርጥረው ተያዙ። የአደጋ ስጋትና ስራ አመራር ኮሚሽን ኮሚሽነር የነበሩት አቶ ምትኩ ካሳ በቁጥጥር ስር መዋላቸው ተዘግቧል። ኮሚሽነሩ በሙስና ወንጀል ተጠርጥረው ዛሬ በፌዴራል ፖሊስ በቁጥጥር ስር መዋላቸው ተገልጿል። በፌዴራል ፖሊስ በወንጀል ምርመራ ጠቅላይ መምሪያ የሙስና ወንጀሎች ምርመራ መምሪያ ኃላፊ ረዳት ኮሚሽነር ታደሰ
ታደሰ አያለው እንደገለጹት ኮሚሽነሩ በቁጥጥር ስር የዋሉት ኤልሻዳይ ከተሰኘ በጎ አድራጎት ማህበር ባለቤት ጋር በመመሳጠር የሙስና ወንጀል ፈጽሟል በሚል በመጠርጠራቸው መሆኑን ገልጸዋል። ይህ ኤልሻዳይ የተሰኘ ድርጅት በአዋሽ፣ በአዳማ፣ በሐዋሳ፣ በእንጅብራ በመሳሰሉ አካባቢዎች ተፈናቃዮች በሌሉበት ተፈናቃዮች አሉ በማለት በተደጋጋሚ ጊዜ የእርዳታ እህልና አልባሳት በመረከብ ሽጦ ለተጠርጣሪው መኖሪያ ቤት መግዛቱ በምርመራ መረጋገጡን ነው ረዳት ኮሚሽነር ታደሰ የተናገሩት። ፖሊስ በተጠርጣሪው ላይ ሰፊ ክትትል ሲያደርግ እንደነበርም ረዳት ኮሚሽነሩ ማብራራታቸውን ኢቢሲ ዘግቧል። ኦሮሚያ ባንክ የአውሮፓ ሶሳይቲ ፎር ኳሊቲ ሪሰርች የ2022 አገልግሎት ጥራት ተሸላሚ ሆነ። ኦሮሚያ ባንክ የአውሮፓ ሶሳይቲ ኳሊቲ ሪሰርች የ2022 አገልግሎት ጥራት ተሸላሚ ሆኗል። ከተመሰረተ 14 ዓመት የሆነው የኦሮሚያ ባንክ በዓለም አቀፍ ንግድና ሁሉ አቀፍ የአገልግሎት ልህቀት እንዲሁም እያከናወነ ያለውን የትራንስፎርሜሽን ተግባር ከግንዛቤ በማስገባት ሽልማቱን አግኝቷል። የባንኩ ዋና ስራ አስፈጻሚ አቶ ተፈሪ መኮንን ሽልማቱን አስመልክቶ በሰጡት መግለጫ የአገልግሎት ጥራት ተሸላሚ መሆኑ ለኢትዮጵያ የባንክ ኢንዱስትሪ ፋና ወጊና ተምሳሌት ከመሆኑም በላይ ለሀገር ኩራት መሆኑን ተናግረዋል። በመላው ዓለም ከሚገኙ 35 ሀገራት የተውጣጡ 43 ድርጅቶች በሽልማቱ ላይ መሳተፋቸውን ጠቅሰው በባንክ ደረጃ ከኢትዮጵያ ኦሮሚያ ባንክ የመጀመሪያው መሆኑን ገልጸዋል። ኢትዮጵያ ካለችበት ዘርፈ ብዙ ተግዳሮት አንጻር በዚህ ወቅት ባንኩ ዓለም አቀፍ ሽልማት ማግኘቱ ለሀገርም ሆነ ለባንኩ መልካም ገጽታ የሚያለብስ ነው ብለዋል። ሽልማቱ ለወደፊቱ በሀገሪቱ የፋይናንስ ዘርፍ ለሚጫወተው ሚናም በላቀ ትጋትና ጥራት ለመስራት መነቃቃትን ይፈጥራል ተብሏል። የሽልማት አሰጣጥ ስነ ስርዓቱ ሰኔ 26 እና 27 ቀን 2014 ዓ.ም በስፔን ባርሴሎና የተካሄደ ሲሆን ይህን ሽልማት ከዚህ ቀደም የኢትዮጵያ አየር መንገድ መሸለሙ ይታወሳል። የ44 ቢሊዮን ዶላር የገዢ ስምምነት ያፈረሱት ኤሎን ማስክ በትዊተር ተከሰሱ። ግዙፉን የማህበራዊ ሚዲያ መድረክ ትዊተር ከኤሎን ማስክ ጋር ደርሶት የነበረውን የሽያጭ ስምምነት ተፈጻሚ እንዲሆን ጉዳዩ ወደ ፍርድ ቤት ወሰደ። የዓለማችን ቁጥር አንድ ቱጃር ኤሎን ማስክ ትዊተርን በ44 ቢሊዮን ዶላር ለመግዛት ስምምነት ላይ ደርሰው ነበር። ባለፈው ሳምንት ኤሎን ስምምነቱን አፍርሻለሁ ብለዋል። ይህንን ተከትሎ ትዊተር ገዢው በህግ አስገድዶ ለማስፈጸም ጉዳዩ ወደ ፍርድ ቤት ወስዷል። ኤሎን ማስክ ስምምነቱን ለማፍረስ በምክንያትነት የጠቀሱት ትዊተር ምን ያክል ሐሰተኛ ተጠቃሚዎች እንዳሉት በቂ መረጃ ሊሰጠኝ አልቻለም የሚል ነው። ትዊተር የተሰሙትም በአንድ የትዊተር ድርሻ ገበያ የሚከፈለውን 54.2 ዶላር ኤሎን ማስክ እንዲፈጽሙ ፍርድ ቤትን ጠይቀዋል። የትዊተር ሊቀመንበር ብሬት ቴይለር ኤሎን ማስክ ለኮንትራት ግዴታቸው ተጠያቂ እንዲሆኑ እናደርጋለን በማለት ትዊተር ላይ አስፍረዋል። የስሪላንካው ፕሬዝዳንት በጦር አውሮፕላን ከሀገር መሸሻቸው ተገለጸ። ከፍተኛ ምጣኔ ሀብታዊ ቀውስን ተከትሎ ህዝባዊ አመጽ በርትቶባቸው የነበሩት የስሪላንካው ፕሬዝዳንት ጎታባያ በጦር አውሮፕላን ከሀገር መሸሻቸው ተዘገበ። የ73 ዓመቱ ፕሬዝዳንት ከባለቤታቸውና ከሁለት የደህንነት አባላት ጋር ወደ ማልዲቪስ ደሴት መቅናታቸውን የሀገሪቱ የአየር ኃይል አስታውቋል። ፕሬዝዳንቱ ማልዲቪስ መዲና መድረሳቸውን ቢቢሲ ከምንጮቹ አረጋግጧል። ፕሬዝዳንቱ በማልዲቪስ እንደማይቆዩ እና ወደ ሶስተኛ አገር እንደሚሸጋገሩ ምንጮች ለቢቢሲ መናገራቸውን ቢቢሲ ዘግቧል። ፕሬዝዳንት ጎታባያ አገር ጥለው መሸሻቸው ለበርካታ አስርት ዓመታት በአንድ ቤተሰብ አባላት ተይዞ የነበረውን ስልጣን እንዲያበቃ ያደርጋል። ባለፈው ቅዳሜ ተቃዋሚዎች መኖሪያ ቤታቸውን በኃይል ጥሰው ከገቡ በኋላ ፕሬዝዳንቱ አድራሻው ባልተገለጸ ቦታ ተሸሽጎ ቆይተው ነበር። ለዕለቱ የያዝናቸው አጫጭር ዜናዎቻችን እስካሁን ስትከታተሉ የነበሩት ናቸው። ከዜናዎቹ ጋር ሜሮ ነበርኩም። ከቀሪ የኤፍአይቢ ቲቪ ፕሮግራሞች ጋር መልካም ቆይታ።